መታደስ ይሄ ነው ጥማቴ ሰማያትን ቀደ ውረድ ለጩኸቴ እታገልሃለሁ ባለኝ ሁሉ ኃይሌ አልወጣም ከፊት ድካሜን ታቅፌ መለወጥ መታደስ ይሄ ነው ጥማቴ ሰማያትን ቀደ ውረድ ለጩኸቴ ታገልሃለሁ ባለኝ ሁሉ ኃይሌ አልወጣም ከፊት ድካሜን ታቅፌ ካልባረከኝ አለቅም ካልዳሰስከኝ አለቅም ካልለወጥከኝ አለቅም አለቅም ካልባረከኝ አለቅም ካልዳሰስከኝ አለቅም ካልለወጥከኝ አለቅም አለቅም የመንፈስ ቅዱስ እሳት ለኔ ይምጣ ቃሌ በስልጣን ከላይ ለኔ ይምጣ የምትለውጠው እጄ ለኔ ትምጣ ስሜ ሳይቀየር ከዚህ እንዳልወጣ ወርቃማው ዘመኔ ሐሳቤም ጉልበቴ ለክብሬ ይወረስ መላወንነቴ ላንተና ላንተ ብቻ ይሁን ዘመኔ አገኘሁ በለኝ የለበሰው ሆኜ ወርቃማው ዘመኔ ሐሳቤም ጉልበቴ ለክብሬ ይወረስ መላወንነቴ ላንተና ላንተ ብቻ ይሁን ዘመኔ አገኘሁ በለኝ የለበሰው ሆኜ ካልባረከኝ አለቅም ካልዳሰስከኝ አለቅም ካልለወጥከኝ አለቅም አለቅም የመንፈስ ቅዱስ እሳት ለኔ ይምጣ ቃሌ በስልጣን ከላይ ለኔ ይምጣ የምትለውጠው እጅ ለኔ ትምጣ ስሜ ሳይቀየር ከዚህ እንዳልወጣ ድካሜን ሽንፈቴን ጌታ ሆይ ይኸውንካ አሸንፈኝ ዛሬ ሹለዳይንካ ባደስ ማንነት ጉዞ አስጀምረኝ ያለ ድንበር ልብሰስ ለበረከት አርገኝ ካልባረከኝ አለቅም
ካልዳሰስከኛ አለቅም፣ ካልለወጥከኛ አለቅም አለቅም። መለወጥ መታደስ፣ መለወጥ መታደስ፣ መለወጥ መታደስ፣ መለወጥ መታደስ፣ መለወጥ መታደስ፣ ይሄ ነው ጥማቴ። መለወጥ መታደስ፣ መለወጥ መታደስ፣ መለወጥ መታደስ፣ ይሄ ነው ጥማቴ። ሰማያትን ቀደ ውረድ ለጩኸቴ። እታገላለሁ ባለኝ ሁሉ ኃይሌ፣ አልወጣም ከፊት ድካሜን ታቅፌ። ዮን ያለው ነው። በጠላት ብዛት ልቤ ከቶ አይውደቅ፣ በእምነት ጸንተ ቆም ወገብህም ይጥበቅ። እኔ አምላክ አለው አይዞ ተረጋጋ፣ ከሰማይ እዋጋልሃለሁ ለሰልፉ አትስጋ። በምን አድናለሁ ብለ አትታወክ፣ ልጄ ለኔ ተወው ጠላትን ማንበርከክ። ሃሌሉያ። በምን አድናለሁ ብለ አትታወክ፣ እስቲ ለኔ ተወው ጠላትን ማንበርከክ። አይዞ ካንተ ጋራ እሆናለሁ አትፍራ፣ ካንተ ጋራ እሆናለሁ። ሃሌሉያ። ከብላቴናው ጋር ለሰልፍ እንደወጣው ለጎልያት ቤት ጠጠር ብቻ እንደበቃው፣ እንዴት ዘነጋ እንዴት ረሳ ልጄ፣ ታምር ሰሪው ክንዴ ዛሬስ መቻረጀ። ምርኮን በምርኮ ላይ እንድሰጥ አብዝቼ እኔን አስቀድመኝ በመንገድ ሁል ጊዜ። አይዞ ካንተ ጋራ እሆናለሁ አትፍራ፣ ካንተ ጋራ እሆናለሁ። አይዞሽ ካንቺ ጋራ እኔ አለው አትፍሪ፣ በመንገድሽ እኔ አለው። ሃሌሉያ። ወገን የተጠቃ እኔም ታናሽ ነኝ አትበል አይባልም፣ ቀድሞም ድል አይገኝም ፈጽሞ በሰው ኃይል። አንተ ታናሽ ብትሆን እኔ አምላክ ታላቅ ነኝ፣ በፊት የምራመድ ኃያል እግዚአብሔር ነኝ። ምክንያትን ተውና ሂድ፣ እነሆ ልኬሃለው፣ ጠላትን በእጅ ልጥል ተዘጋጀቻለው። ሃሌሉያ። ሰማይ ዝግጁ ነው። እግዚአብሔር ሊዋጋ ዝግጁ ነው። እግዚአብሔር ሊናጠቅ ዝግጁ ነው። እግዚአብሔር ሊያድን ዝግጁ ነው። ሚሸሽግ ካለ፣ ሚደብቅ ካለ፣ ሚሳሳ ካለ። ሃሌሉያ። አይዞ ካንተ ጋራ እወጣለሁ አትፍራ። ሃሌሉያ። ካንተ ጋራ እወጣለሁ። ሃሌሉያ። ሃሌሉያ። አይዞ አይዞሽ
በጠላት ብዛት ልቤ ከቶ አይውደቅ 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 አይውደቅ። በእምነት ጸንተ ቁም ወገብህም ይጥበቅ። እኔ አምላክ አለው አይዞ ተረጋጋ። ከሰማይ ዋጋልሃለው ለሰልፉ አትስጋ። በምን ያድናለሁ? ምን አቅም አለኝ? ምን ገንዘብ አለኝ? ምን ዘመድ አለኝ? ምን እውቀት አለኝ? ምን ደጋፊ አለኝ? በምን ያድናለሁ ብለህ አትታወቅ። ልጄ ለኔ ተወው ጠላትን ማንበርከክ። ይችላል እሱ ነው አምላካችን መሰለኝ። እኔ እሱ መስሎኛል። አይ ዶንት ኖው እናንተ ማን እንደምትሉት። አምላካችን እሱ ነው የሚመስለኝ። እሱ ነው እግዚአብሔር ማለት። ስሙ ይባረክ። በምን ያድናለሁ ብለህ አትታወቅ። ልጄ ለኔ ተይው ጠላትን ማንበርከክ። ስሙ ይባረክ። ስሙ ይባረክ። ስሙ ይባረክ። ስሙ ይባረክ። ሃሌሉያ። ዛሬም ስራ ላይ ነው። ሰሞኑን አይምሰላኝ። ራይት ናው እኔ ሁሉ ጊዜ እግዚአብሔር ጃስት ኢዝ ዘ ጋድ ኦፍ ራይት ናው። ሃሌሉያ። የአመት አምላክ አይደለም። አንድ በሆነ ጊዜ የሚሰራ አምላክ አይደለም። ለአባይነና ለሚወዱ ለልጆቹ ሂ ኢዝ ዘ ጋድ ኦፍ ራይት ናው። ራይት ናው right now right now fighting right now changing right now. አሁንም ምን ቢዚ አድርጎት